ሰላም ጤና ይስጥልን የተከበራችሁ ውድ የጎ ሚዲያ ቤተሰቦች ይህ የዜና ሰዓታችን ነው። ከዜናዎቻችን በፊት ርዕሶችን አስቀድመን እንንገራችሁ። የሰገብገቦ የህዋት ጁንታ ቡድን በየጉድጓዱና በዋሻዎች መመሸጋቸው ታወቀ። የመጀመሪያው መረጃችን ነው፣ በዝርዝር እንመለከተዋለን። መንግስት የሰላም ድርድር ሐሳብ ሊቀበል የሚችለው የህዋት ጁንታ ለፍርድ ከቀረበ በኋላ ነው ሲሉ አምባሳደር ሬድዋን ሁሴን ተናገሩ። ይህንንም ዝርዝራችን ይመለከተዋል። የብሔራዊ መረጃና ደህንነት አገልግሎትና የእስራኤሉ የስለላ ድርጅት ሞሳድ ያላቸውን ትብብር ይበልጥ ለማጠናከር ተስማሙ። የህዋት ጁንታ አባላት በአፋር ለማምለጥ ሙከራ እያደረጉ መሆኑን ከመቀሌ አመልጠው የወጡ ዜጎች ተናገሩ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ስለምትቆዩ ከወዲሁ እያመሰገን፣ ለቻናላችን አዲስ ከሆኑ አሁኑኑ ሰብስክራይብ፣ ለሐሳባችሁ ኮሜንት፣ ለቪዲዮ ላይክ በማድረግ አብራችሁን እንድትቆዩ በአክብሮት ጋበዝን። የሰገብገቦ የህዋት ጁንታ ቡድን በየጉድጓዱና በዋሻዎች መመሸጋቸው ታወቀ። በአሁኑ ሰዓት የጁንታው አመራር ያለበት ቦታ በጥልቀት የሚታወቅ ቢሆንም መንግሥት ለሰላማዊ ዜጎች ደህንነት ትኩረት በመስጠት እርምጃዎችን በተጠና ሁኔታ እንደሚወስድ ተገለጸ። የጁንታው አመራር በአንድ ላይ እንደማይገኝና በከተማይቱ የተለያዩ ስፍራዎች ተሸሽጎ በወታደራዊ ሬዲዮ እንደሚገናኝ መረጃዎች አመላክታሉ። የጁንታ ዋነኛ የህዝብ ቦታዎችና ዋሻዎች ሞሰቦ ሲሚንቶ ፋብሪካ ውስጥ ለውሃ ጉድጓድ በሚል በቻይኖች የተቆፈረና በኮንክሪት የተሰራ ሁሉም ነገር የተሟላለት ቪላ ቤት፣ አጼ ዮሐንስ ሙዚየም ውስጥ የሚገኝ ግራውንድ ቤት፣ ኩያ አካባቢ የሚገኝ ኖቤል ሆቴል ህንፃ ስር የሚገኝ ቤት፣ ሐውልቲ አካባቢ የሚገኘው የድምፀ ወያኔ ስቱዲዮ ውስጥ ያለ የተሟላ አዳራሽ መሆናቸውን የወጡ መረጃዎች ያሳያሉ። ከዚህ በተጨማሪ አጸቢ አካባቢ ባለ ጫካ ውስጥ ለመደበቅ ማታ ማታ መንገድ መጥረግ ሥራ እየሰሩ መሆኑንና በአብረሃ ወጽብሃ ገዳም መሸሸጋቸውንም ለማወቅ ተችሏል። ይህ ቦታ በኮማንዶ የሚጠበቅ ሲሆን የመሳሪያ ክምችት አለበት ተብሎ የሚጠረጠር መሆኑንም ተጠቁሟል። ሆኖም የጁንታው አጠቃላይ ሁኔታ በዚህ ደረጃ ቢታወቅም መንግሥት ለሰላማዊ ዜጎች ሲል የተጠና እርምጃ እንደሚወስድ ከአስቸኳይ ጊዜ አዋጅ ፕሬስ ሴክሬታሪያት ያገኘነው መረጃ ያመላክታል። ይህ በእንዲህ እንዳለ የኢፌዴሪ መከላከያ ሚኒስትር ዶክተር ቀናዬ አደታ ሀገር መከላከያ ሰራዊት መቀሌን ከተማ ለመቆጣጠር መቃረቡን ለአናዱል ተናግረዋል። በአሁኑ ሰዓት ከመቀሌ ውጪ ሁሉም የትግራይ ክልል አካባቢዎች በመከላከያ ስር እንደሆኑም ተናግረዋል። እስካሁን ከ70 እስከ 80 በመቶ በህወሓት እጅ የነበሩ ከባድ መሳሪያዎችን ማስመለስ መቻሉንም የተናገሩ ሲሆን ሌሎችም እንዲወድሙ መደረጋቸውንም ገልጸዋል። የተባበሩት መንግስታት ድርጅት የመቀሌ ሰዎች ከተማውን ለቀው እየወጡ መሆኑንም አመላክቷል። በሜካናይዝድ የታገዙ የፌዴራል የመከላከያ ኃይሎች ከመቀሌ ከተማ ከ30 እስከ 40 ኪሎ ሜትር የሚገኙ አካባቢዎች ላይ ሰፊ ጥቃት እንደሰነዘሩም ገልጸዋል። ከመቀሌ በ28 ኪሎ ሜትር ርቀት ላይ የሚገኘው የህወሓት ትልቁ አቢኤላ ምሽግ በኢትዮጵያ አየር ኃይል ሙሉ በሙሉ ሊደመሰስ መቻሉንም የወጡ መረጃዎች ያመላክታሉ። ከመቀሌ አቅራቢያ የምትገኘው ኮስታንዳ ጊዮርጊስ አካባቢ መሽገው የነበሩ አንድ የህወሓት ክፍለ ጦር ከነ ሙሉ ትጥቃቸው ከአፋርና ራያ ለተነሳው የኢትዮጵያ መከላከያ ሰራዊት እጃቸውን መስጠታቸውን መረጃዎች ይጠቁማሉ። መንግስት የሰላም ድርድር ሐሳብ ሊቀበል የሚችለው የህወሓት ጁንታ ለፍርድ ከቀረበ በኋላ ነው ሲሉ የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን ገለጹ። ኤቲቪ ከተባለ የቱርክ የቴሌቪዥን ጣቢያ ጋር በነበራቸው ቆይታ እንደገለጹት የኢትዮጵያ መንግስት ማንኛውንም ልዑክ ተቀብሎ እንደሚያስተናግድም አስታውቀዋል። በተለይም የጎረቤት ሀገሮች ብሎም ከአፍሪካ ልዑክ የሚመጣ ምክርና ሐሳብ እንቀበላለን፣ ሁሉም ወዳጆቻችንም እንሰማለን ብለዋል። እንደ አቶ ሬድዋን ሁሴን ገለጻ ዋናው ነገር 200 ያህል የሚሆኑና የእስር ማዘዣ የተቆረጠባቸው የህወሓት ጁንታ ጋር ድርድር የሚባል ነገር አለመኖሩን መረዳት ላይ መሆኑን አምባሳደር ሬድዋን ገልጸዋል። አምባሳደሩ ጨምረውም የወቅቱ የአፍሪካ ህብረት ሊቀመንበር የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ የላኩት 3 አባል ያለውን ልዑክ ጠቅላይ ሚኒስትር አብይ አህመድ ተቀብለው እንደሚያስተናግዱም ጠቁመዋል። ከቡድኑ ጋር መደራደር በኢትዮጵያ ለሰርጎ ገቦች መንገድ መክፈትና ህገወጥነትን እውቅና እንዲያገኝ ማድረግ መሆኑንም በውይይታቸው አስምረውበታል። አቶ ሬድዋን ሁሴን በህግና ስርዓት የምትተዳደረው ኢትዮጵያ ወንጀለኛውን ቡድን ለህግ ካቀረበች በኋላ ማንኛውም ሰላም ሊያረጋግጥ የሚችል ድርድር ውስጥ ልትገባ እንደምትችልም ጠቁመዋል። የህወሓትና የትግራይ ህዝብ በፍጹም የተለያዩ መሆናቸውን የገለጹት አምባሳደር ሬድዋን ሁሴን ህወሓት የፖለቲካ ቡድን ሲሆን ትግራዋይ ደግሞ የኢትዮጵያ ህዝብ አንድ አካል ናቸው ብለዋል።
የህዋት ጁንታ አባላት በአፋር ለማምለጥ ሙከራ ያደረጉ መሆኑን ከመቀሌ አምልጠው የወጡ ዜጎች ተናገሩ። የመጨረሻው የዘመቻው ምዕራፍ መጀመሩን ተከትሎ የህዋት ጁንታ አባላት በአፋር በበርሃሌ ወረዳ ለማምለጥ ሙከራ ያደረጉ መሆኑን ከመቀሌ አምልጠው የወጡ ዜጎች ገለጹ። በጁንታው ስር ከመተገኘው መቀሌ አምልጠው የወጡ ዜጎች እንደገለጹት ለዚህም ይረዳ ዘንድ የቀድሞ በርሃሌ ወረዳ አስተዳደር ዑስማን አሊ የተባለ ግለሰብን እየተጠቀሙ መሆኑንም ተናግረዋል። የጁንታው አመራሮች በዚህ ወረዳ አጉጉሞ በኩል የህዋት ስግብግቦ ጁንታ አመራሮችን ለማስመለጥ ለተያዘው እቅድ ስኬት ሲባል ወጣቶችንና የተለያዩ የህብረተሰብ ክፍሎችን መከላከያ እየወሰደ ያለው ህግ የማስከበር እርምጃ ትክክል አለመሆኑን በመቃወም ብጥብጥ እንዲያስነሱ የማደራጀት ሥራ በመስራት ላይ መሆናቸውንም ተጠቁመዋል። ጁንታው በተቃውሞ ሳቢያ የመንግስትን ትኩረት አቅጣጫ በመቀየር በሽፋን ለማስመለጥ መታቀዱንም ነው የተገለጸው። የህዋት ስግብግቦ ጁንታ ልክ እንደማይካድረው ሁሉ በመቀሌ ዘረን መሰረት ያደረገ ጥቃት በልዩ ኃይሉ በሚሊሻውና በአደራጃቸው ወጣቶች ለመፈጸም መዘጋጀታቸውም ተጠቁሟል። ይህም ዘረን መሰረት ያደረገ ግጭት በሀገሪቱ እንዲቀሰቀስ ዓላማ ያደረገ መሆኑ ይታወቃል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። የብሔራዊ መረጃና ደህንነት አገልግሎትና የእስራኤሉ የስለላ ድርጅት ሞሳድ በሰላምና ደህንነት መስኮች ያላቸውን ትብብር ይበልጥ ለማጠናከር ተስማሙ። የብሔራዊ መረጃና ደህንነት አገልግሎትና የእስራኤሉ የስለላ ድርጅት ሞሳድ በሰላምና ደህንነት መስኮች እንዲሁም ሽብርተኝነትን በጋራ ለመከላከል ትብብራቸውን ለማጠናከር ተስማምተዋል። የብሔራዊ መረጃና ደህንነት አገልግሎትና የእስራኤሉ የስለላ ድርጅት ሞሳድ የነበራቸውን ትብብር ይበልጥ ለማጠናከር መስማማታቸውንም ገልጸዋል። በኢትዮጵያ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አቶ ተመስገን ጥሩነህ በኢትዮጵያና በአፍሪካ ቀንድ የሞሳድ ቢሮ ኃላፊ ጋር ተገናኝተው ውይይት አድርገዋል። በውይይታቸውም የብሔራዊ መረጃና ደህንነት አገልግሎት ከሞሳድ ጋር ትብብሩን በማጠናከር በአፍሪካ ቀንድ ሽብርተኝነትን በጋራ ለመዋጋት በቴክኖሎጂ በአቅም ግንባታ ስልጠናዎችን ተባብረው ለመስራት ማቀዳቸውንም ገልጸዋል። የብሔራዊ መረጃ ደህንነት አገልግሎት ዳይሬክተር አቶ ተመስገን ጥሩነህ በውይይቱ ወቅት የብሔራዊ መረጃ ደህንነት አገልግሎት ከሞሳድ የሚደረግለትን ሁሉን አቀፍ የአቅም ግንባታና የቴክኖሎጂ ድጋፍ በመጠቀም ከኢትዮጵያ አልፎ በአፍሪካ ቀንድ ሰላምና ደህንነት ለማረጋገጥ እንደሚሰራም አስታውቀዋል። ኢትዮጵያ ሽብርተኝነትን በመከላከልና ከስሩ በመንቀል ረገድ ያላት አቋም ጠንካራ መሆኑን የጠቀሱት በእስራኤል የሞሳድ ዳይሬክተር ጄኔራል ሚስተር ዮሴፍ ኮን ልዩ መልእክተኛ እንዲሁም በኢትዮጵያና በአፍሪካ ቀንድ የሞሳድ ቢሮ ኃላፊ የህዝቦች ጋራ ጠላት የሆነውን ሽብርተኝነትን በተቀናጀ ሁኔታ ለመከላከል ሞሳድ ከኢትዮጵያ አቻ የመረጃና ደህንነት ተቋም ጋር በትብብር እንደሚሰራና ድጋፉንም አጠናክሮ እንደሚቀጥል ገልጸዋል። ጉህ ቀዳሚና ትክክለኛ መረጃ አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። በስራችን ላይ ላላችሁ አስተያየት ኮሜንት፣ ላይክ፣ ሰብስክራይብ በማድረግ አብሮነታችሁ አይለን። በቀጣይ በሌላ ፕሮግራሞች እስክንገናኝ ደህና ቆዩልን።